በዚህ ሳምንት በ120 ፕላስ ሲለኝ በቦክስ ወይ ታበቀ ግጥም አርገኝ ያስኩት ማነሽ ወጀርበይ መጣሽ እ እዚህ ጋር ነው አታ አለው አታ ሰል በጣም ፍቅሩ አለኝ በቃ አብርሃም ዳቡንቺ ራሱ ልቤ ላለ ግን ባንዳንቺ ደን ነው ምፈልጎ እዚ ውሻራ ስኮ በትክክል ላይታ እንደዚህ አገኘው አሃ እዚህ ጋር ሰው አለ አያት አፍንጫው እንደዚህ ረጅም ይሆናል አላ በጣም ተጨንቆ ውሻውን አይደለም እኛንም ያስጨነቀ በትዝታ አልበማችን ሙዚቃዎችን እየጋበዝኳችሁ አብሬያችሁ ቆያለሁኝ ሚጻፍ ዘር የሚኖርበት ሰሌዳ ሆኖ የሚያገለግል ለኔ ሌላ ስሜት ነው ኢትዮጵያ ውስጥ ይሰራ እንደነበረ ጥያቄ ምልክት ውስጥ የገባ ማለት ነው አራዱ እስኪ ግቢውን ቃኙ ለቅኝቱን ያልሻለም እንዴ ወጣት ነው ያንሽ ማሙድ ታልሽ እንዴ ማሙድ ለኔ ወጣ እሁድ ከ7 እስከ 11 ሰዓት ይጠብቁን